የምንገኘው ተመልካቾቻችን የእንግዳ ሰዓታችን ላይ ነው። እንግዳችን ደግሞ ሄኖክ ድንቁ ነው። ሄኖክ ድንቁን እናንተ በየቤታችሁ ናችሁ እንደ ኢትዮጵያ ባህላችን ኖር ብላችሁ እዚህ ደግሞ በጭብጨባ ተቀበሉልኛላችሁ። ሄኖክ ድንቁ ወደ ሰከላ ሄኖክ ሰላም ብያለሁ። ኖር ብያለሁ። እንዴት ነው? ኖር ብያለሁ። ሰላም ነው? ታዲያ ሄንዬ ወይ እንኳን ደህና መጣ። እንኳን ደህና ቆይሽ እንትጂ። እንዴት አየሁ ቢሮዬን ወይም ሰከላዬን እንዴት አያት? በጣም ነው የሚያምረው። ከመግባቴ በፊት እየጎበኘው ነበረ። የምርህ ነው? አዎ። በጣም ደስ የሚል ስቱዲዮ፣ ደስ የሚል ቦታ ላይ ነው ያላችሁት። እሰይ እሰይ። አንዴ አንዴ ለአባይ ቲቪ እስቲ እንደ መንደርደሪያ እንዲሆነን ሄንዬ ሞዴልነቱን አቆመ ወይስ አላቆመም የሚሉ ሰዎች የሀሳብ መፋጨት ደረሰባቸው እና ይህን መፋጨት ወንፊት ላይ ያስቀምጠን እስቲ እንለይላቸው ምርት ከእንክርዳዱ። አንቺ ስታይኝ ምን ትገምቻለሽ? እስቲ አንዴ ቆምልኝ፣ ቁምና ከዛ ልገምት። አይ ሞዴልነቱ ያዋጣልና የቆመ አይመስለኝም። አክቹሊ አቁሜያለሁ። የምርህን ነው? ተጸጽቻለሁ። ራሱን የቻሉ መስፈርቶች አሉት ሞዴሊንግ። የፎቶ ሞዴልነት እሰራለሁ፣ ግን ይሄ መድረክ ላይ ምናምን ያሉ ራሱን የቻሉ የኪሎ የሚሆን የሰውነት ቅርጾችን ይጠይቃል። እኔ ደግሞ ትንሽ አሁን ሰውነት እየጨመረ ነው መሰለኝ፣ ከስራ ብዛትም አንጻር ጂሙን ትንሽ አቁሜዋለሁ እና እሱ ነገር ማሟላ አይመስለኝም። ስለዚህ ትችዋለሁ። ግን እንደው ሞዴልነቱን እንኳን ባትሰራው ስፖርት መስራት በራሱ በተለይ እድሜያችን እየጨመረ በመጣ ቁጥር ስፖርትን ስንሰራ የበለጠ እየተስተካከልን እንሄዳለን፣ ጤናማነታችንን ወጣትነታችንም እያቆየን እንሄዳለን የሚል ግምት አለኝ። የመግፋት ሀሳብ የለም ስፖርቱን ወይ ይሄ አሁን ያለበት ተስማምቷል? ጀህ ነው እያልሽ ነው? አላልኩህም። ጀርመንኛው እሱ ነው። አዎ አክቹሊ እኔ ያለ ስፖርት መኖር አልችልም። ከድሮም ጀምሮ ስፖርት እሰራለሁ፣ ግን አሁን ትንሽ የስኬጁል መደራረብ መጣና ጠዋት 12 ሰዓት ፕሮዳክሽን እንወጣለን፣ ማታ ምሽተን እንገባለን። ስለዚህ ትንሽ ስፖርት የመስራት ጊዜ ስላጣው እንጂ ነገሮችን አስተካክዬ ግን እጀምራለሁ። ወደ ራስ ማያ ነው ብዬ ስለማስብ ነው። ስፖርት ጠቃሚ ነገር ነው ብዬ አስባለሁኝ። እና ሄኔ እስቲ ያው ስለ ሞዴልነቱ ብታቆምም ስለ አለባበስ ስታይል እናውራ። ሄኖኬ ምን አይነት የአለባበስ ስታይሎችን ይወዳል ወይም ይመርጣል የሚለው ነገር እስቲ በዛው ለእኔም ብትነግረኝ፣ ለተመልካቾችም እዚህ ለታደሙትም በየቤታቸው ለሚያዩም ሰዎች እስቲ የአለባበስ ስታይል ይሄ ይመቸኛል የምትለው። ቀለል ያለ አለባበስ ነው መርጠው ብዙ ጊዜ ያስታውቃለሁ። አዎ ምንም ይሄ ተቀደደ ተቦጨቀ ምናምን ምለው ነገር ወይ ፋሽን ነው። አዎ ይሄ ሱፍ ምናምን ጨርቅ ሱሪ ለብሶ መጨናነቅ ምናምን አልወድም። ብዙ ጊዜ ብዙም የለኝም ልብሱ፣ ግን ቀለል ያሉ ነገሮችን ጂንስ በቲሸርት በሸሚዝ ምናምን ሸራ ጫማዎች ምናምን አዘወትራሉ። እንትንስ አሁን ለምሳሌ ፊልም ምርቃት ሲካሄድ አንዳንዴ የአለባበስ ድሬሲንግ ኮድ ይወጣል። የዛኔ አሁን ለምሳሌ ነጭ በነጭ ወይ ሱፍ ወይ ደግሞ የሀገር ልብስ ምናምን ብትባል ምንድን ነው የምታደርገው? ፊልሙን ትቀራለህ ወይስ? እውነት ለመናገር ፊልም ምርቃት ልሄጅ አላውቅም። አዎ ግን ፊልም ትሰራለህ? ፊልም እሰራለሁ። የኔም ፊልሞች አረ አጨብጭቡ የሚያስጨበጭብ ነገር ሆኖ ሳይሆን አክቹዋሊ ጀርመንኛ መናገሬ ነው። እውነት ነው። ምንድነው ብዙ ጊዜ ግርግር ያለበት ቦታ ላይ ብዙ ጊዜ የመታየት እንትን የለኝም። ግርግር ቦታዎች ላይ ብዙ አልሄድም። ሰው የበዛበት ቦታዎችን አላዘወትርም። የራሴንም ፊልሞች ሲኖሩኝ አላስመርቅም፣ አልሄድም ብዙ ጊዜ እና የአንድ ሰው ፊልም ላይ ሄጃለሁ። በኋላ ዋሻ እንዳልባል አንድ ፊልም ላይ ተገኝቻለሁ። ግን ይሄ ድሬሲንጉን ይሄ ፕሮቶኮል ምናምን ከተባለ አይኖረኝም ያ ነገር። የዛኔ አንዷን ፊልም የመረካት ስትሄድ በጂንስ እና በሸሚዝ ነው የሄድኩት። ኧረ እንደ በር ላይ ተመለስ አላሉ? 18 ዓመት አልሞላም ተመለስ። ትንሽ ፊታችንን ስለሚያውቁን ያስገቡናል። የሚገርም ነው። እሺ ማለት ትንሽ ዊርድ ሆኖብኝ እኮ ነው ፊልም እየሰራን ፊልም አለማስመረቅ፣ እንደገና የራስም ሰርተህ አለማስመረቅህ በራሱ ትንሽ እንትን ሆነብኝና ግራ ስለተጋባሁኝ ነው። ያው እንግዲህ እንደ እንትንሽ ነው እንደ ልምድሽ ነው። እኔ ብቻ አይደለሁም አክቹዋሊ፣ የማይመጡ የተወሰኑ ተዋናዮችም አሉ። ግን እኔ ምንድነው ትንሽ የሰው የበዛበትና ግርግር ቦታ ላይ ብዙ ጊዜ መገኘት ፍላጎቱ ስለሌለኝ። አዎ ገባኝ። ያው አሳቢህ ምንድን ነው በፊልሙ ላይ ግርግር ትፈጥራለህ እንጂ ግርግር የተፈጠረበት ቦታ ላይ ላጠፍ ትላለህ። እሱ አሪፍ ነው። ምን ያህል ፊልሞች ሰራ? አቋለሁ ብለሽ ነው ትጂ? ዝም ብለህ እስኪ ብትገምት ነው ይሄን ያህል የምትለው ከሌለ ካለ ከሌለም ወደ 35 አካባቢ። ኦ ሰምታችኋል፣ ዝም ነው እንደሚባለው ብዙ እኮ ነው።
ሰላሳምስ በጣም ብዙ ነው ኮሄንዬ። የካራክተር አይነቶቹ ሲለያያሉ ካንዱ ፊልም ወደ አንዱ ፊልም ጋር በመንሄድበት ሰዓት ላይ የካራክተር ልዩነት አላቸው ወይስ? አዎ ኦፍ ኮርስ ይለያያሉ። ያው 35ቱም አይነት ይለያያሉ ማለት ሳይሆን ተቀራራቢነት ይኖራቸዋል፣ ግን ቫራይቲ ያላቸው ይመረጥኩ ነው መሰራው። ሄንዬ የቲያትር ስራዎችን ሰርታል? የመድረክ ስራ አልሰራው። አረ አዎ አሁን ግን ያሰብን ነው ራሳችን ፕሮዲውስ አድርገን ወደ አውሮፓና አሜሪካ ቲያትሮች ይዘን ለመሄድ ያሰብን ነው። ኦ ስለዚህ ወደ እሱ የመጀመሪያ ስራህ ብዬ ነው ማሰብ አይደለ? ምክንያቱም መድረክ ሞክረህ ማታቀው ከሆነ ስለዚህ ይሄ የመጀመሪያ ስራ ነው ብዬ አስባለሁ። እስካሁን ታሪየ ተለማመድከው ነው? ምክንያቱም ኦሬዲ ስክሪፕቱ አልቋል። እሺ ካስት ያው አሁን ካስት ማን እንደምናደርግ መናገር ባንችልም ካስቶችን እየጨራረስን ነው። እነሱ እንዳልቁ የሪየርስ ጊዜ ኖረናል። እነሱን ጨርሰን ያው ወደ አውሮፓና አሜሪካ ይዘን ለመሄድ አስበናል። አገር ውስጥ ከዛ ስንመለስ ነው ያሰብነው። ውጭ ካበሰላችሁት በኋላ እየተጣራ ነገር ለሀገር ምርት ለሀገር ምርት አሪፍ ነው። አይ ምን አስፈራ ይመስለ ይሄ ግርግር ቦታ የማትወድ ከሆነ ቲያትር ደግሞ አንዱ ግርግር ኦዲየንስ ይኖራል። ላይቭ ነው የምታቀርበው። አሁን እዚህ ራሱ እንደታቸው ጥቂት የሚባሉ ሰዎች ከዚህ በላይ ነው ግን ስቴጅ ላይ ስትወጣና እሱን ከወዲሁ መለማመድ ጀምረሃል? አዎ እንግዲህ እስካሁን እንደዚህ በደንብ በሙሉ አይኔ እንኳን አላየኋቸው። እስቲ ያቸው ለማመድ እስቲ። አዎ ምንድነው ያው ስራ ሲሆን ግዴታ ነው እዛ ቦታ ላይ የምትሄጂው ፊልምሽን ለማስመረቅ ወይ ደግሞ ያው የፎቶ ፕሮግራሞች ግርግሮች አሉ። እሷን ነገር ነው ማልወዳት እኔ። ይሄ ቲያትር ግን ሲሆን ግዴታሽ ነው እንጀራሽ ነው። ተለማምደሽ ትገቢበታለሽ። ያው አይቀርም። አይ ለንት ያው ትንሽ እንትን ይፈልጋል ብዬ ነው። መለማመድም ይፈልጋል። የድምጽ ልኬት አለ። ለመጨረሻ ሰው አስበህ ነው የምትሰራው። ቤት በኩል ብሆን ለየትኛው ኦዲንስ ይሰማል የሚል በጣም ብዙ ካልኩሌሽኖች አሉ ሳታስበው የሚዋሃዱህና የመጀመሪያ ሲሆን ግር እንዳይል እሱን ነገሮችንም በዛው አስብበት ነው መሰለኝ። እሺ የፊልሙ ኢንዱስትሪ ውስጥ ምን አይነት ክፍተት አለ? የሆነ ክፍተት አለና ያቺ ክፍተት በዚህ መልኩ ልትሞላ ትችላለች የምትለው ነገር ካለ? ያው በእኔ አቅም የሚነገር አይደለም። ያው አንቺም ታውቂዋለሽ ሙያ ውስጥ ስላለሽበት ሰፊ ነው ችግሩና የአቅም መወሰን አለ ብዬ ነው የማስበው። የመጀመሪያው ነገር አቅማችን ተወስኗል ነው። በገንዘብ ደረጃ አንዳንዴ ገንዘብ ሲኖርና በሰፋ ብለሽ ስትሰሪና ስትያዥ ደግሞ የምትሰሪያቸው ነገሮች እናውቃቸዋለን ሙያ ውስጥ ስላለን የመጀመሪያው ችግራችን የገንዘብ ችግር ይመስለኛል። ካፒታል የለንም ስራዎችን ለመስራት። ሁለተኛው ነገር ደግሞ አብሮ ተባብሮ የመስራት ችግር አለ። ያው እንደ አበሻ አብረን መብላት እንጂ አብረን መስራት ላይ ብዙም እንዳልሆንን አንቺም ሁላችንም እናውቀዋለን። ሁለቱ ነገሮች ለእኔ ቀዳሚ ቦታውን ይዛሉ ለፊልም ኢንዱስትሪያችን አለማደግ። በጣም አሪፍ። እስቲ ወደ ሶሻል ሚዲያ ልውሰድ። ሶሻል ሚዲያ እንግዲህ አንተ በጣም ትከሻቸው ወይም ጫንቃቸው ሰፊ ከሚባሉት ውስጥ ነው የምመድብህ። እና ሶሻል ሚዲያ አንዳንድ ሰው ለመልካም ነገር አድርጎ ብዙ በጎ ነገሮችን ያደርግበታል፣ አንዳንዱ ደግሞ የሰውን ስም እያጠፋ የራሱን ኪስ እያደለበ የሰውን ሕይወት ግን የሚያዛባ ብዙ ሰዎች አሉ። እና እስቲ ስለ ሶሻል ሚዲያ ሄንዬ ምን ይላል? አሁንም ሶሻል ሚዲያ ላይ ስሜ ይነሳል? የተነሳውን እስካሁን አልተነሳ። አዎ ሶሻል ሚዲያ ላይ ስማቸው በተደጋጋሚ ከሚነሱ ሰዎች ውስጥ የመጀመሪያው ነው። የሳሉን አልቀርም፣ ግን ሰዎች በሚልኩልኝ ነገር ያለው እንጂ የሶሻል ሚዲያ ተጠቃሚ አይደለሁም። አንድ ፌስቡክ አካውንት አለኝ። ብዙ ፌስቡክ ፌክ አካውንቶች ተከፍተዋል። አንድ ኢንስታግራም አካውንት አለኝ በዛው ልክ። እና ብዙ ጊዜ እነዚህን የመከታተል ልምዶ የለኝም፣ ምክንያቱም በጣም ስራ ቢዚ ነኝ። ሄኖክ ላይ ምን ተባለ ምና የሚባሉ ነገሮችን የማይበት ጊዜ የለኝም። ግን እንዳልችው ነው እነሱ የግል ኪሳቸውን እያደለቡ የሰው ህይወት የብዙ ሰዎችን ህይወት ያበላሻል። ይሄ ነገር እኔ ላይ ምንም የመጣብኝ ነገር የለም እስካሁን፣ ምክንያቱም እንዳልኩሽ የዚህ ነገር የስም መነሳቱ ተጠቂ ነኝ እንጂ በስም መነሳቴ ተጠቂ አልሆንኩኝም። እንደውም ለእኔ ብዙ የስራ እድሎችን ፈጥረውልኛል። አንዳንዴ እንደዚህ ሶሻል ሚዲያ ላይ መነጋገሪያ ስቶኝና ስምሽ በተነሳ ቁጥር የማስታወቂያ ድርጅቶችም የፊልም ኢንዱስትሪውም ኦዲየንስ ስለሚኖርሽ በደንብ ሄኖክ ምን ሰራ ሄኖክ ምን ይዞ መጣ የሚባለው ነገር ስለሚመጣ ለእኔ እንደውም ጥሩ በር ከፍተውልኛል ብዬ ነው የማስበው። በዚሁ ይቀጥሉ እንግዲህ በደስታ በደስታ አሪፍ ነው። ሁሉ ነገር እንዳመጣጡ መቀበሉ ሰው ለክፋት አስቦት ሊሆን ይችላል፣ ለመልካም ነገር አስቦትም ሊሆን ይችላል። ግን አንተ የምትቀበልበት የፈለገ በክፋት ቢሆን አንተ በመልካም ከተቀበልከው የአእምሮ ስበት ወሳኝ ነው እና እንዳሳብ ይሆናል ብዬ ነው የማስበው። ስለዚህ ይሄ ነገር ደግሞ ለአንተ መልካም ነገር ከሆነ አሪፍ ነው። ስለዚህ አንዴ ለትከሻውና ለመልካም አሳቢው ይህንዬ፣ ፍቅር ለሄኖክ ምንድን ነው? ፍቅርን እንዴት ይገልጸዋል? ያው ኦርቶዶክስም ከመሆነ አንጻር ክርስቲያንም ከመሆነ አንጻር ፍቅር እግዚአብሔር ነው ብዬ ነው የማምነው። የመጀመሪያው ፍቅር እግዚአብሔር ነው። ከዛ ደግሞ የቤተሰብ አለ፣ የእናት የአባት እህት ወንድም፣
ብለሽ ደግሞ ወደ ጾታዊ ፍቅር ትመጫለሽ። ፍቅር ማለት ለአንድ ሰው ማሰብ ይመስለኛል። መተሳሰብ ፍቅር ነው ብያምናለሁ እኔ። መተሳሰብ አሪፍ። ይሄን ይህን እስቲ ወደ የልጅነት ህይወቱ ምን እንደነበረ ብንጠይቀው መስማት ፈልጋላችሁ? አኩርፋችኋል እያላችሁ ነው። ሄንዬ ልጅነቱ ምን ይመስላል? የትምህርት ቤት ህይወቱ እንዴት ነው? አስተዳደጉ ምን ይመስላል የሚለውን ነገር በየቤታችሁ ለሚመለከቱና እዚህ ለታደሙትም ታዳሚዎች እስቲ ብታካፍለን። ብዙ ቦታም ተናግሮሃል ሰምቼ አላቅምና፣ ስለዚህ ከውልደትህ አሁን እስካለህበት በአንድ በሀምሳ ደቂቃ ብትገልጽልኝ። ሀምሳ ደቂቃ ይበቃል? አንድ አምሳ። አስተዳደጊ ያው እንደ ማንኛውም ኢትዮጵያዊ በጎረቤቶች ተቆንጥጦ ተኮርኩሞ ግባ ውጣ አጥና ምናምን ተብለን ያደግ ነው። አስተዳደጋችን ያንን ይመስላል። እንደ ማንኛውም ኢትዮጵያዊ ህፃን ብይም፣ አኩኩሉም፣ ገመድ ዝላይም፣ ሁሉ ነገሮች ሽጉ ሽጉ ተጫውተን ያደግ ነው። ወይ ወይ ልጅነትን ው ው ው እንዴ! የስንት አመት ነው? ሶስት አመት ይመስለኛል። አይ በዛ ሰዓት የነበረውን ፔፕሲ ራስ ታስታውሻለሽ? ስለዚህ እድሜን መቁጠር ትቻለሽ። አንቆጠርም እንጂ እና ቶርታ ኬክ እንኳን የሚባል አልነበረም። ኢማጂን በድፎ ዳቦ ነበር የምናከብረው። እንደውም ከለሩ እንዱም አሳምሮልና አንዱ አረር፣ አንዱ መካከለኛ፣ አንዱ ነጣ አድርገ ነው ቆንጆ ዲኮር ተሰርቷል። አንዳንድ ጎረቤቶቻችን ናቸው። አንድ ጎረቤት አንድ ፔፕሲ፣ አንድ ጎረቤት አንድ ፔፕሲ ያለ ተሟልቶ ነው በህብረት። ልክ አሁን ዘንድሮ ሰው ሲመጣ ኬክ ይዞ እንደሚመጣው ማለት ነው። አንዳንድ ለስላሳ ይመጣል እና ግን ለባለ ልደቱ የሚከፈተውን ብቻ ነው የምጠጪው፣ ያኛው ይመለሳል። የምር ነው? እሺ። እና እንደዛ ነው ያለፈው ልጅነቴ፣ እንደ ማንኛውም ልጅ ተጫዋቼ ምናምን ያደግኩት። የትምህርት ቤት ላይፌ ደግሞ ያው በባህሪ ትንሽ ቶሎ ተናዳጅ ነኝ፣ ቁጡ ነኝ፣ ስሜታዊ ነኝ፣ እደባደባለሁ ምናምን። በልጅነቴም እንደዛ ሆኜ ነው ያደግኩት እና አንዱንም ስኮረኩም ያሁንም አይነገርም አንገት ደፍተህ ነው ምን ነው የእድሜ ሲጨምር ያው እየተስተካከልክ እየረጋ ትሄዳለህና። የሚዲያ ሰው ስትሆኝ ደግሞ ምንም ነገር ሲገጥምሽ በተቻለሽ መጠን ስሜትሽን ትቆጣጠሪያለሽ። ስሜትሽን አልፎ ሲገነፍል ደግሞ ያው ሰው ነሽና ስላለሽ እና እንደዛ ነበረ የልጅነት። አቋርጫለሁ ቀጠልክ እንጂ ማለት ተደባዳቢ ነበር። ያው በድብድብ ልጅ እያለሽ አንዳንድ ጭምት ልጆች አሉ ስትመቻቸው አልቅሰው የሚገቡ። እኔ ደግሞ ተመትቼም አልቅሼ አልገባም፣ መልሼ ያን ነገር አደርጋለሁ። እና በልጅነቴም ኃይለኛ ነኝ በጣም። ትምህርት ቤት ቤተልሔም ትምህርት ቤት ቤቴሌ ማለት የጊዮርጊስ ያለው ጊዮርጊስ ከኒራ ትምህርት ቤት ዝቅ ብሎ ዝቅ ብሎ ከፍ ብሎ እዛ ነው። ከኬጂ ጀምሮ ፕራይመሪ እስከ ስምንተኛ ክፍል እዛ ነው የተማርኩት። ሃይስኩልስ? ሃይስኩል መነን ነው የተማርኩት። በጣም ከመነን ወጣው። ከዛ ወደ ቅድስተ ማርያም ነው የገባሁት የግል ኮሌጅ። እዛ በማኔጅመንት ተመርቄ ነው የወጣሁት። እንግዲህ ማኔጅመንት የተማረ ተዋናይ ነው ያለን። እሺ እስቲ ስለ ወይም ሚዲያ ላይ ስለተወራ ወይም ደግሞ ስለ ማህሌት ዮሐንስ እናውራ። ማህሌት ዮሐንስ ፍቅረኛ ናት ወይ የሚለው እሱን ጥያቄ እንመልስ እና ከዛ በኋላ ተጨማሪ ጥያቄዎችን እጨምርልሃለሁ። አዎ ነች። ማህሌት ዮሐንስ ፍቅረኛ ነች? አዎ። ኦኬ። ምን ያህል ጊዜ ሆናችሁ? እሺ አብራችሁ ከሆናችሁ ኦልሞስት ወደ አንድ አመት። እሷ ማለት ናት አይደል? አዎ ማይ ማለት እሷ ናት። ኦኬ። እሺ ምን ያህል ጊዜ ሆናችሁ? አንድ አመት ከአምስት ወር አካባቢ። ኦ በጣም አሪፍ ነው። በጣም አሪፍ። እሺ ስለ ትውውቃችሁ እናውራ። እንዴት ተዋወቃችሁ? ፊልም ላይ የተዋወቅ ነው። አንድ ስራ ላይ እኔ ፕሮዲውስ ማድረገው አንድ ስራ ነበረ። እዛ ላይ ካስት ተደርጋ መጣች። በዛ ምክንያት ተዋወቅን ማለት ነው። እና ያው ስራዋ ግን ይሄ ብቻ አይደለም፣ ትወና ብቻ አይደለም የምትሰራው፣ ነጋዴም ጭምር ናት። አሁን ደግሞ ወደ ፋሽኑ መታ ማሂ የልብስ ጥበብ ማሂ ፋሽን የሚል የሀገር ባህል ልብስ ቤት ከፍታ በትልቁ እየሰራች ያለች ነጋዴም ተዋናይም ፍቅረኛ ነች። ዋው ደስ ይላል። የባህላዊ የኢትዮጵያ ልብሶችን ነው የምትሰራው። ዛሬ ወደዚህ ስትልክልን ታዲያ በባህላዊ ሸብረቅ አርጋ በትልክልኝ አሪፍ ነበረ። አታሳፍሪኝ። እንግዲህ ብዙ ጊዜ እንዳልኩሽ ቀለል ያሉ ልብሶችን ስለምመርጥ እንጂ ኦፍኮርስ እንደዚህ አይነት ፕሮግራም ላይ ስንገኝ ማናችንም የሀገራችንን ባህል ልብስ ይዘን መተን ለብሰን ብንመጣ
ውበቱም ማስተዋወቁም ለኛው ነው። ግድ የለም ለምሳሌ እንደዚህ ምል ማሂ ቀላል ማድረግ ትችላለች። ልክ በአንተ ስታይል ሊሆን የሚችሉትን መስራዎችን መስራት ትችላለች። የኛ የባህል ልብሶች እኮ አይመችም ምናምን ብለን ስለዘጋንባቸው እንጂ እንዲመቹ የምናደርጋቸው የተለያዩ ብሔር ብሔረሰቦች ልብሶች ስላሉ እሱን ሚክስ እየተደረገ አሪፍ ነገር መስራት ትችላለች ብዬ አስባለሁ። ብላይ ነበር በአንተ ስታይል ደግሞ ታዲያ እምቢ ብለህ ነው? ይቅርታ በዚህ አጋጣሚ። እሺ የቀለበት ፕሮግራማችሁ በሶሻል ሚዲያም ላይ አይተናል። ይሄው ይሄ እሱ ነው መሰኛ አይደል? ነው ይሄ አደረግን አላደረጋችሁም እንዴ? እንኳን ደስ አለልን ነበር እኔ ደሞ ያረጋችሁ መስሎኝ። አይደለም ቀለበት አላደረግንም። አዎ እውነት አይደለም። ምኑ ቀለበቱ ያረግ? አሃ እኔን ግራ አታጋባኝ። ምን መሰለሽ ቲጂ፣ ይሄ አሁን እዚህ ላይ የምታያቸው የፎቶዎች ይሄ ፎቶ ስፔሻሊ የዛሬ አመት አካባቢ የልደት ፕሮግራሟን ስታዘጋጅ እዛ የልደት ፕሮግራሟ ላይ ብራስሌት ሳደርግላት የተነሳ ፎቶ ነው። ከዛ እነሱ ያው ቀለበት አስመስለው ሄኖክና ማሂ ቀለበት አደረጉ ብለው ይዘውት ወጡ። ያው ትንሽ ለመሸቀል ነው ዩቲዩብ ላይ ሸቅለዋል ይመስለኛል እንጂ ትንሽ ቢያካፍሉ ደግሞ ጥሩ ነበረ። መሸቀሉ ካልቀረ ያለኝንም አልበላሁትም። እስኪድ ስጠን እና ቆይ ቀለበት ማድረግህ ነው ውሸቱ እንጂ ከማሂ ጋር ያላቸው ፍቅር ግንኙነት እውነት ነው? እሱ እውነት ነው። ይሄ ፕሮግራም ደግሞ የልደት ፕሮግራም እንጂ የቀለበት ፕሮግራም አልነበረም። እኮ ፍቅር ከጀመራችሁ በኋላ ሰርፕራይዝ ያደረካት ማለት ነው። ስለዚህ ያው ጀርመንኛ ዝም ብዬ ዛሬ ጀርመንኛ አብዝቻለሁ መሰለኝ ሄንዬ ላይ ቶሎ ቀለበት አድርግ እንጂ ምን እየጠበክ ነው ይመስላል። ለዛ ይሆናል ምናልባት አይደለም። የእነሱ ሀሳብ እንደዛ ሊሆን ይችላል። እንደዛ ሊሆን ደግሞ እግዚአብሔር ሲፈቅድ አዎ ሁሉ ነገር በጊዜ ይሆናል። እሺ ስለ አዳዲስ ነገሮች እንመለስ እስኪ። አዳዲስ ነገሮች ምን አሉ? ያው አዳዲስ ነገሮች ቅድም እንዳልኩሽ ነው። ይሄ በቲያትር ዘርፉ ላይ ልንመጣ ያሰብንበት መንገድ በጣም ትልቅ ፕሮዳክሽን ነው። በእኔና በማሂ ፕሮዳክሽን ነው የሚሰራው። እኛንም ፕሮዲስ የምናደርገው ቱርም የምናደርገው በእኛ ፕሮዳክሽን ስር ነው። እሱ አንድ ትልቅ ፕላናችን ነው የሚቀጥለው አመት። ከዛ በተረፈ ደግሞ መስከረም አካባቢ የምንጀምራቸው ትልልቅ የሲኒማ ስራዎች አሉ። ሀገራዊ ጉዳዮች ናቸው። እነሱም በትልልቅ ፕሮጀክት በትልቅ ካፒታል የሚሰሩ ስራዎች ናቸው። እነሱንም በራሳችን ፕሮዳክሽን ስር ነው የምንሰራቸውና ፊልሞች ይኖራሉ። ወደ ክሊፕም ስራ እንመጣለን። የታዋቂ ሰዎችን ዘፈኖች ክሊፕ ፕሮዲስ ለማድረግ ሀሳቦች አሉ። ሰርታለ ከአሁን በፊት የጎሳዬን የጎሳዬን ላይ ነው ያየው። እሱ ላይ በትወና ነው በትወና። አሁን ግን በፕሮዲሰር ስበሳጭ ብልክ የሆነ ካራክተር መስሎኝ እንዴት ቢለታል እያልኩ ዘፈኑ አይደለም ማዳመጠ አይደለ አይ ነው። ብዙ ሰው የሚገርምሽ ከእሱ ዘፈን ጋር ከማዋሃዳችን የተነሳ የእኔ ዘፈን የሚመስላቸው ብዙ ሰዎች አሉ። ዘፋኙ ዘፋኙ የሚሉ ሰዎች አሉ። ግን ይታወቅ የጎስሽ ስራ ነው። እኔ በትወና የተሳተፍኩበት። የሚቀጥሉ ዓመት ደግሞ የአንዳንድ ታዋቂ ዘፋኞችን የሙዚቃ ስራዎችን ክሊፓቸውን ፕሮዲስ በማድረግ እንመጣለን ብዬ አስባለሁ። በዚሁ አጋጣሚ ድምፅህ ምን ያህል ነው ያንተ ጎሳዬ? ያ ጎሳዬ ላይ እየሰማ ነው ዘፈን የሄኖክ አይደለም የሚለው ነገር ለመለየት የሆነ ዘፈን ዝፈንልን አሉ። ምክንያቱም አላመንም ቲጂ ድምፄ ቢቀርባችሁ ይሻላል እኮ ዘፋኝ አይደለም እኮ እንዲሉ አይደለም ለማለት እኮ ነው የምትዘፍንላችሁ። ዘፋኝ አይደለም ለማለት ውሃ ጠጥቶ ከዚህ ይጀምርላችኋል። ምክንያቱም ጎሳዬን እና ሄኖክን መለየት አለብን አይደለም? ይለይ ይለይ። እሺ ለይልን ጎሳዬን እና ሄኖክን። በመጀመሪያ ደረጃ እሺ ጎስሽን ይቅርታ ልጠይቅ። ያውቃሉ የእሱን ድምፅ ታውቂዋለሽ። አዎ ኢትዮጵያ ውስጥ ካሉ ሙዚቀኞች ለእኔ በድምፅ አንደኛ ነው ብዬ የማስበው ሰው ነው ጎስሽ። እና አሁን የእሱን ሙዚቃ እዚህ መድረክ ላይ መስራት መሞከር ለእኔ ድፍረት ነው። ግን አንቺ ካዘሽ ለእነሱ ስል ያ እንድንለይ ነው። ለሰውም ለሰው እንዳይጠይቅ ብዬ ነው። ከሚገባሽ በታች ቢሆንም ልቤ የሰጠሽ ቦታ ሞክሬ አልቻልኩም እኔ አልቻልኩም። እስኪ ምን ሆኜ ነው ያቃተኝ? ይበልጥ የተሻለ የማገኝ እኔን ያንቺ ማድረግ ያቃተኝ። በቃ አሁን አመናችሁ ጎሳ አይደለም አይደለም ሄኖክ ነው አይደለም። ይህንን ፕሮግራም ካየሁ እንዲህ ነው የሚዞሩ። በጣም አሪፍ። መጨረሻ ላይ ይሄንዬ የሆነ ነገር ማለት ፈልጋለሁ የምትለው ማስተላለፍ የምትፈልገው ስለ ወቅታዊ ስለ ሀገራችንም ሁኔታ ሊሆን ይችላል፣ ሌላ ማስተላለፍ ፈልጋለሁ የምትለው መልእክት ካለ እድሉ ልስጥህና ከመጨረሳችን በፊት አንድ ጌም ጨዋታ እንጫወታለን ወይም ታጫውትልናለን። አንድ እዛ ላይ ማሳየህ ነገር ይኖራልና ወደዚህ የመጀመሪያ ይሄኛውን እንጠቅላልና ወደዛ እንሄዳለን። እሺ አንድ ሁለት ሶስት ሀሳቦችን ላንሳ። እሺ
የመጀመሪያው ነገር ምንድነው? ሶሻል ሚዲያ ላይ ስላለው ነገር ነው። እንዳልኩሽ በእኔ ስም ብዙ ፌክ ፌስቡክ አካውንቶች አሉ። እነዛ ፌስቡክ አካውንቶች ላይ ፌስቡክ አይከፍልም። ለምን ፌክ አካውንት እንደሚከፍቱ አይገባኝም። ክፍያ ብታገኝበት እንደ ዩቲዩብ ምናምን ችግር የለውም። ግን በእኔ ስም ብዙ ፌክ አካውንቶች ተከፍተው ፖለቲካ ኢቭን ስለ ፖለቲካ ሁሉ ያወሩበታል። እና አሁን በቀደም የሆነ ዛቻ ማስፈራሪያ ሁሉ ልከውልኛል፣ እንደዚህ ብለህ ተናግረሃል ምናምን ብለው በእኔ ፌስቡክ አካውንት የዛኛውን ስክሪንሻት አድርጎ አመጡት። እኔ እንዳልሆንኩ ነግሬያቸዋለሁ። እና ምን እንደሚጠቀሙ አላውቅም። ፌክ አካውንት ከፍቶ ስለ አንቺ መጥፎ ነገሮችን ማውራት። ስለዚህ አንድ የፌስቡክ አካውንት ነው ያለኝ፣ እሱም 25,000 ፎሎወር አለው። ኢንስታግራምም አንድ አካውንት አለኝ፣ ወደ 169,000 ፎሎወር አለው። ቲክቶክ የለኝም። ወደ 130 ነው 120 ምናምን ሺህ የሚሆን ፎሎወር ያለው ቲክቶክ አለ፣ በእኔ ስም የተከፈተ። ማሂ አላት ቲክቶክ። እና ከእሷ ላይ ጋር የሆነ ነገር ስንለቅ ወደዛ ላይ ይወስዱታልና እውነት ይመስላል ለሰው። ግን እኔ ቲክቶክ አካውንት የለኝም፣ ሰው ይህን እንዲያውቅ እፈልጋለሁ። ከዛ በተረፈ በየዩቲዩቡ ላይ የሰውን ስም በሐሰት እያነሱ ኪሳቸውን ማደለብ ከሞራል አንጻር ገንዘቡ ኦፍኮርስ ይህን ካልሰሩ ሜይ ቢ የሚተዳደሩበት ነገር ላይኖራቸው ይችላል፣ ግን ለእኔ ችግር የለውም። በሀገር ደረጃ ግን ብዙ የሚሰሩት ነገር አለ ያልተፈጸመ ነገር የሚወራበት እና ሰዎችም ኮሜንት ከመስጠታቸው በፊት አንዳንድ ጓደኞች እየሳቁ ኮሜንት ስክሪንሻት እያደርጉ ይልኩልኛል። አሁን ይህንን የቀለበት ነው የተባለውን ነገር ላይ በጣም ብዙ ሰው እውነት መስሎት፣ ግማሹ እንኳን ደስ አለ፣ ግማሹ ደግሞ ስድብ። ሳያረጋግጥ የሰው ልጅ ምንድን ነው ስድብ ውስጥ መግባት? ገብቶሻል? ፕላስ ደግሞ ስታያቸው አንዳንድ ሰዎች የፕሮፋይል ፒክቸራቸው ኦር ደግሞ የፕሮፋይል ስማቸው የአርሴማ ልጅ፣ የኪዳነ ምሕረት ልጅ፣ የነብዩ መሐመድ ተከታይ ምናምን፣ የክርስቶስ ባሪያ ምናምን የሚሉ ናቸው ፕሮፋይል ፒክቸራቸው እና ስማቸው። ኮሜንት ላይ ገብተው ደግሞ የሚሳደቡ እነሱ ናቸው። ከሃይማኖትም ከማህበራዊም ከባህልም አንጻር ትክክል ያልሆነ ነገር ስለሆነ ትንሽ እንድንነቃ እፈልጋለሁ ከእሱ አንጻር። ሌላው ነገር ማመስገን ነው። ከጎኔ በጣም ብዙ ሰዎች አሉ፣ እስፔሻሊ እናቴ። ለእኔ እዚህ መድረስ ትልቁን ቦታ የምትወስደው እናቴ ናት። እኔ ያለ እሷ መኖር አልችልም። ከእሷ በመቀጠል ደግሞ ቤተሰቦች አሉ። ማሂ አለች፣ በብዙ ነገር የምትረዳኝ ጓደኛ ፍቅረኛ አለች። ከዛ በተረፈ ደግሞ በሙያይም በአንዳንድ ነገሮች ላይም በሚያስፈልጉኝ ሰዓት ከጎን የሚሆኑ የስራ ባልደረቦችም አሉ። ብጠራቸው ስማቸውን በጣም ብዙ ስለሆኑ ሁሉንም ሰው በዚህ አጋጣሚ ማመስገን እፈልጋለሁ። አንቺንም ቲጂዬ፣ እንዲሁም የአባይ ሚዲያን ሰራተኞች ክሩ፣ ሚዲያውንም በአጠቃላይ ማመስገን እፈልጋለሁ። ምስጋናን ተቀበሉልን። መጨረሻ ላይ ይሄ የአንዳንዴ እሾህን በሾህ የሚባል ነገር አለ። ለምሳሌ ቲክቶክ አትጠቀምም፣ የፌስቡክን የራስ አንድ በመክፈት የኔ ትክክለኛ ፔጅ ይሄ ነው ብለህ ለማስተዋወቅ ይረዳሃል። ኢንስታግራምም ይሄ ነው የኔ ትክክለኛ ለማለት ይችላል። እና የቲክቶክንም እንደዛ ከፍተ ያን ያህል ሰው ፎሎወር የሚኖረው ከሆነ ስምህ መክፈት ይችላል እንደዛ። እና የትክክለኛ የኔ የቲክቶክ ይሄ ነው ብለህ እንደ አዲስ ብትከፍት እርግጠኛ ነኝ እዛኛው ላይ የፌክ አካውንት መሆኑን ከተናገርክና ወደ አንተ ብትገለብጠው ከዛ በኋላ ትክክለኛ ያንተን ያገኙታል። እና እነኛን ሰዎች ዝም ለማሰኘት ለምን ቲክቶክ አትከፍትም? ቲክቶክ ሲጀመር ለእኔ ጥቅም አይገባኝም። ያው ራሱን ፕሮሞት ለማድረግ ምናምን ይመስለኛል። አዎ፣ ግን አንደኛ ስራዬን በራሴ እየሰራው ነው ራሴን ፕሮሞት ማድረግ የምፈልገው። በእንደዚህ አይነት አጫጭር ነገሮች ላይ አይደለም ራሴን ፕሮሞት ማድረገው ብዬ አስባለሁ። ሲቀጥል እኛ ሀገር ሲመጣ ቲክቶክ ሀሳቡን ቀይሮ ነው የመጣው። መሰዳደቢያ የሆነ ነገር ማድረጊያ ምናምን እንጂ ውጭ ሀገር በዚህ አይነት ሁኔታ አይደለም። የሆነች ቪዲዮ መልቀቅ ሲፈልጉ ከዛች ላይ ቀንጨብ አድርገው ፕሮሞሽን ይሰሩበታል እንጂ መሰዳደቢያና ውሸት ማውሪያ ፖለቲካ ማውሪያ ምናምን አይደለም። ስለዚህ ስፔሻሊ ደግሞ ለወንድ ልጅ ቲክቶክ ላይ ቁጭ ብዬ እኔ ቲክቶክ እንደዚህ እንደዚህ እያልኩ ምናምን አይመስለኝም። ያው ቲክቶኩን በመልካም ነገር የሚጠቀሙት አሉ፣ እርግጥ ነው አለ። ኦፍኮርስ በጣም ብዙ ሰዎች እንደዛ ወደ መልካም መቀየር ትችላለህ። አንተኑ ነው የምልህ፣ ብትከፍተው ቢያንስ መልካም ነገሮችን እያደረክበት እነዛም ዝም እንዲሉ ታደርጋለህ ከሚል ሳቢ አንጻር ነው። የማይመቸው ከሆነ በቃ ኦፍኮርስ ለጥሩ ነገር የሚጠቀሙ በጣም ብዙ ሰዎች አሉ፣ አያለሁኝ። መልክተኛው የሚባል ምናምን ይሄ ሰዎችን የሚረዱ ምናምን ሰዎች አሉ። ግን አብዛኛው የሚያመዝንብኝ አይምሮ ላይ የተቀመጠው ብዙ መጥፎ ነገሩ ስለሆነ አልጠቀምም። ቲክቶክ የለኝም በቃ። እንኳን አልኖረ ምን አባቱ ይሰራል።